በምንመልኩ አለ ሃይማኖት ነው ትክክለኛ ሃይማኖት የተቀበሉን ሰዎችም አሉ ያልተቀበሉን ሰዎችም አሉ። እና እውነት ቤተሰቦቿ አንተና ሙሉ በሙሉ አንተ ጋር መታለች ላንተ ነው ይሄ ጥያቄ? ኦኬ ሌላኛው እና የመጨረሻው ጥያቄ ሰላም ሰላም እንዴት ናችሁ ውድ ቻናሌ ቤተሰቦች በእያላችሁበት ዓለም ዳርቻ ሰላማችሁ በዝት ይበል ይያልኩኝ። አንዳንድ ነገር ለመናገር ፈልጌ ነው ማለት ነው። አብዛኞቻችሁ መሪናንና ልጅ ቶፊቅን በተመለከተ በጣም ብዙ ነገር ተናገራላችሁ ተሳደባላችሁ እና ሁላችንም ቢሆን የራሳችን እምነት አለን። እኔ ማናችንም ብንሆን የራሱ አሮባት ኢየሱስ ታማስላለች ከምንሆን ሁላችንም ወደ ራሳችን ብንመለከት እሱም ከቀየረ መብቱ ነው አለቀ እሷም ከቀየረች መብቱ ነው። ምክንያቱም ሃይማኖት የግል ነው የራሳቸው ጉዳይ ነው እኛን የሚመለከተ ምንም ነገር የለም ማለት ነው። አንዳንዶቻችሁ ይድፋክ እንደዚህ ያርግ እንደዚህ ያርግሽ ለምንድን ነው ለሰው ልጅ ክፋትን ብቻ የምትመኙት? በቃ ሰዎች የሚኖሩት እናንተ በገባችሁ ልክ ሳይሆን ራሳቸው በገባቸው ልክ ነው። አብዛኛው የኢትዮጵያ ህዝብ የሚሞተው በማያገባው ገብቶ ነው ማለት ነው። ስለዚህ አንዳንዶቻችሁ አብሶ አብዛኞቻችሁ ዩቲዩበሮች አላችሁ በማያገባችሁ እየገባችሁ በጣም የሰው ስሙን የምታጠለጥሉ የሷንም ቢሆን ማለት ነው። በቃ እሷም ወደ እስልምና ከመጣች ደስ የሚል ነገር ነው። እሱም ወደዛ መሄድ ከሆነ መብቱ ነው አለቀ። እንዴ ልገልባይ እውነት አፍ የሚገሏቸው ቢሆን ኖሮ ሶሻል ሚዲያ ላይ የመጀመሪያ ሟቾች እነሱ ይሆኑ ነበር ማለት ነው። ስለዚህ በዚህ ልክ የሰው ኑሮና የሰው ህይወት ሊያሳስባችሁ ምናምን አይገባም። እንደውም ደስ ይላል በቃ ባንድ እንደዚህ ከሚቆዩ ደስ ወዳላቸው ተጠቃለው ምናምን ትዳር ኖሯቸው ህይወት ኖሯቸው ብናያቸው ብዬ ነው መመኘው እኔ ማለት ነው። የትኛውንም ሃይማኖት ይከተሉ ችግር የለብኝም። እስልምናም ክርስትናም የትኛውንም ሃይማኖት ማናቸውም ወደ ማናቸውም ቢጠቃለል ያን ያህል አይጎረብጠኝም ማለት ነው። ምክንያቱም ይሄ የራሳቸው ህይወት እንጂ የነ ህይወት አይደለም። እዚህ ምድር ላይ እስካለን ድረስ ሁሉም የሰራውን ነው እንጂ ለሱ ጥፋት እኔ አልጠየቅበትም፣ ለሷ ጥፋት እኔ አልጠየቅበትም። ስለዚህ ማናችንም ለማናችንም ተጠያቂ እስካልሆነን ድረስ እንደዚህ በዚህ ደረጃ ሰዎች ላይ ጥላቻን ማስፋፋት ተገቢ አይደለም ማለት ነው። እንደውም በቃ ወልዳችሁ ከብዳችሁ ምናምን ተጋብታችሁ ምናምን ማየት ነው የምንፈልገው። ጥንድ ሆናችሁ በቶሎ ሰርጋችሁን ራሱ ቶሎ ማየት ናፍቅ ያለው እኔ ደስ ይለኛል ማለት ነው። ስለዚህ አንዳንድ ዩቱበሮች የምታሽቃብጡ ማለት ነው የምታሽቃብጡ አንተ እንደዚህ አድርገ እሱ አንተ አገባታለ ምናምን ምናምን ምን አገባችሁ በቃ አለቀ። አራት ነጥብ የራሱ ህይወት ነው። እና በማያገባችሁ ገብታችሁ የምትፈተፍቱ እስቲ የእናንተ ኑሮ አልቃና ብሏችሁ ይሆናል። መጀመሪያ የራሳችሁን ህይወት አቃኑ አንዳንዶቻችሁ ማለት ነው። አንዳንድ ሰው የራሱ የህይወት መንገድ የጠፋበት ሁላ ሰዎች ላይ ጣቱን በመቀሰር ጊዜውን ያባክናል። እና እነሱ እናንተ ከዚህ ብትንጫጩ ባትንጫጩ ላይፋቸውን ህይወታቸውን እየኖሩ ነው። ምንም ምናቸውንም የምትቀንሱባቸው ነገር የለም፣ የምትጨምሩላቸው ነገር የለም። ስለዚህ በቃ ይመቻችሁ፣ ተዋቸው። እስኪ አሁን ከመሪናና ከልጅ ቶፊቅ በላይ እንደው አገራችን ላይ የሚያሳስብ ነገር የለም? ስንት የሚያሳስብ ነገር እኮ አለ፣ ስንት የሚያሳስብ ነገር ማለት ነው ከነሱ በላይ። ስለዚህ በማያሳስብ ነገር ላይ ጊዜያችሁ ገብታችሁ ጊዜያችሁን ከምትፈጁ ከምታብጠለጥሉ፣ በዚህ የተነሳ ደግሞ አንዳንዶቻችሁ ጭራሽ በሃይማኖት ራሱ የምትጋጩ ልጆች አላችሁ። ምክንያቱም እሷ እንደዚህ ካላረገች እሱ እንትን አይላትም፣ እሷ እንደዚህ ምን አገባችሁ? ይሄ እነሱ ህይወት ነው። ገብታችሁ እነሱ በትዳር ቢጣመሩ ይሄን ህይወት የሚኖሩት እነሱ ናቸው እንጂ እናንተ አይደላችሁም። በዛ ላይ ደግሞ ወሳኞቹ እነሱና ቤተሰቦቻቸው ናቸው። ስለዚህ በሰው ህይወት ገብታችሁ ከምትፈተፍቱ የራሳችሁን ህይወት አቃኑ። መንገዳችሁ የጠፋባችሁ መንገዳችሁን አስተካክሉ። እኔ መሪናና ልጅ ቶፊቅ ይመቻችሁ። ወልዳችሁ ከብዳችሁ ደግሞ የምና ይሆናል። ፍቅራችሁን ያብዛላችሁ። ይሄ እናንተ ህይወት ነው፣ እኛ ምንም አይመለከተንም። ከእናንተ በላይ በጣም የሚያሳስበን የሀገራችን ጉዳይ ብዙ ነገር አለ። ስለዚህ ሁላችሁም በማያገባችሁ ከምትገቡ በሚያገባችሁ ነገር ላይ ተሳትፋችሁ ነገሮች ብዙ የተበለሻሹ አሉ ሀገራችን ላይ። እሱን ለማስተካከል ብትሞክሩ፣ እነዚህን ለቀቅ አድርጋችሁ የተቸገሩትን ለመርዳት ብትሞክሩ፣
እንጂ ሃይማኖትን ተገና አድርጋችሁ እነሱንም አያይዛችሁ የምትሳደቡ ሰዎች ራሱ ፌር አይደለም። በቃ አለቀ። ሰው ይፈልገውን ይከተል ይመቻችሁ ለማለት ነው። እኔ ሁለታችሁም ይመቻችሁ ብያለሁ። እናንተም በማያገባችሁ ምገቡ ሰዎች አርፋችሁ ተቀመጡ ማለት ነው። እኔ ይመቻችሁ። መልካም ጊዜ።